بسم الله الرحمن الرحيم بالله سم اجيك بطعم روح بطعم عزاين بهونو السلام عليكم ورحمة الله وبركاته وديات ساباتنا تكتاتي وجزاري انتا دمدو اتاريا داستماري بروغرام لنتا شمتنا ابراتشون قويو እንግሊዝ ውስጥ የምትኖር አንዲት የሶማሊያ ተወላጅ በደህነት ተፈትና ነበር። እና ማንድ ቀን ወደ አንድ ሬዲዮ ጣቢያ ደውላ ችግሯን እየተናገረች እንደ ድንገት ያህላህ ነገር ሆነና አንድ በሃይማኖት የማያምን ሰው ሬዲዮውን ያዳመጠ ነበርና ማን ምን መሆኗን አድራሻዋንም ከጣቢያው ይቀበልና ለመርዳት ዝግጅት መሆኑን ይነግራቸዋል። ከዛም ለሴክሬታሪ የሚያስፈልጉ ምግቦች ልብስና ሌሎች ማስፈልጋቸው የሆኑ ነገሮች እንድታዘጋጅ ነገራትና በዚያ አድራሻ ሄዳ እንድትሰጣዘዛት ሴትየዋ ከማን ነው ይህ እርዳታ ካለችሽ ሰይጣን ነው እርዳታውን የሰጠሽ በያት አላት። ሴክሬታሪዋ ይህን እርዳታ ለሴትየዋ ስታደርስላት ሶማሊያዊቷ በጣም ተደሰተች። ከዛም ይህ እርዳታ ከየት እንደመጣልሽ ማውቃት ፈልጊም ብላ ጠየቀቻት። ይቺ ምንም ትምህርት ያልነበራት ፋጢማ የተባለችው ሶማሊያዊት የመለሰችውን መልስ ቲሞን ፊልተር የተባለው ሙልሂድ የሆነው ዶክተር ሲሰማ እስልምናን ተቀብሎ ያቁን ጎዳና ተቀላቀለ። ይህም አጅም መልስ ነበር። ማን እንደላከው ማወቅ አልፈልግም፣ አላህ አንድ ነገር ከፈለገኩ ሰይጣኖች ራሱ ይታዘዙታል አለቻት። አላህ ላይ እምነታችንን የምናጠነክር በሱ እንተማመን ከዛ በኋላ የራህመቱን አጅብ ሲከፍትልን እምና ያላህ ያድርገን እያለን የዛሬው ፕሮግራማችን እዚህ ላይ እናበቃለን። በተመሳሳይ ፕሮግራም እስከምንገናኝ የራህማት ሰላም ከእናንተ ጋር።